지나갈까 이와대사 땡기다 너에게 내 끝과 광과 በገንዘብ ብዛት አይለካም አይተመን ዋጋዬ ቀላል አይደለም ሊገዛኝ ማንም አይችል ደዋዛ አይደለም የተገኘው የተገኘው የተከፈለልኝ አረክልኝ ብዬ ከበሯ ላነሳም ጎደለብኝ ብዬ ምስጋናን አላሳሳም በየትኛውም ጊዜ እኛ ቤት ክቡር ነህ ጊዜ አይለውጥም አንተ እግዚአብሔር ነህ አረክልኝ ብዬ ከበሯን አነሳም አሳጣኸኝ ብዬ ጭብጨባን አላሳሳም በየትኛውም ጊዜ እኔ ዘንድ ክቡር ነህ ጊዜ አይለውጥም በቴ በጣም የሚያስፈራኝ ነገር ምን እንደሆነ ታውቃላችሁ? ኢየሱስን መልመድ ፈራለሁ። ኖ ኢፍ ዳት ሜክስ ሴንስ ግን ላይክ ጸሎትን መልመድ ኦር ደሞ ወርሺፕ ማድረግ ለእግዚአብሔር መኖር እግዚአብሔር ማክበር መልመድ ላይክ ኖርማል እንዲሆንብኝ አልፈልግም ምክንያቱም አይ ዶንት ኖ ኤኒዌይ ሜቢ በክርስትና ህይወት ውስጥ ገና አዲስ ኩኝን ሆን ይችላል በያስባለው አንዳንድ ጊዜ በእግዚአብሔር ቤት ያደጉን ሰዎች ሳይ ላይክ ጸሎትን ለእግዚአብሔር መኖርን ለእግዚአብሔር ክብር መስጠትን እንደምንም ሳይቆጥሩት በህይወታቸው ላይ ላይክ እግዚአብሔር ምን እንደሚያስበላቸው ሳይጨነቁ የራሳቸውን ህይወት የሚኖሩን ሰዎችን ሳይፈራሉ ሜቢ ለአዲስ ሎን ኩኝናል ትንሽ ቆይቼ እንደዛ ብሆንስ ብዬ ፈራለሁ አሎቴ ሁላችንም በእግዚአብሔር ቤት እድሜያችን እንዲያልቀ ነው እግዚአብሔር ደግሞ ይርዳን የተኛው ሰባይ ፈራል የተኛው ሳሪ ብሩሻይ ከባ የተውማን ተረኛ ከርሷ ይወጣል አህዶች ባል መለኪያ የለም አረኔስ ለግብ አረኔስ ለስናህ አረኔስ ለግብ አረኔስ ለስናህ ሽር I'm not afraid.
ሰይጣን ጉዱ ፈላ ጉዱ ፈላ ጉዱ ፈላ ሰይጣን ጉዱ ፈላ ወጣቶኖ ጉዱ ፈላ ወጣኛሎ ጉዱ ፈላ ማይ ፈላ ጉዱ ፈላ ምን አለ ካንተ በላይ ምጓጓነት እሲ ምድር ላይ አንታይ ደለህም ወይ ረዳቴ ለጭንቅ ዘመን ረፍቴ በማያምር ቀን ውበት ድምቀቴ የደስታይ ድምፅ ወቴ አንታይ ደለህም ወይ ረዳቴ በጭንቅ ዘመን silenzi wantargamu dubatina debisu karata bata inche koyada ke nambisu atina wajinjirta wakni wakota eyesu se batsa ene manne pere pya ene manne pere koy manne pere gela gato singera tan resile ene gata manne pere ulu nagar wasdeu bado beskaruni habiye ጀምር ምንም ባይኖረኝ ጉዳይ አይደለም እኔስ ጭንቀቴ ጉርበታ ሙስምስ ካለ ከዚህ በላይ ልቤ ቢሆንልኝ በቀኔ ተሞልቶ ፊት ቢፈስልኝ ወደ ካደረገኝ ያንተ ክብር ቃ ልብዬ እናገራለሁ ከጠር ከተማ እሰብከዋለሁ እኔስ በወንጌል እንድታፍራለሁ እድሜ ዘመኔን እናገራለሁ ያንዲ ክርስቲያን ባህሪ መከለጫው ጠንበቀ መጸለይ ቸርች አለ መቅረት መልካም ስራ መስራት ጋትም አይገኝበት every life will be that perfect one if you think ያ ማለት ክርስቲያን የክርስቲያን ባህሪ በጣም ተሳስተሽ You know, መጽሐፍ ቅዱስን ስመለከት it's full of all broken people. Of course. Except Jesus. Standing is ደካማነኝ ይያልኩ ነው. አቅም የለኝም. አልችልም. ሰነፍ ነኝ ይያልኩ ነው. ለግን አንድ ነገር አቃለሁ. በነገሮቹ ሁላ በድክመቱ ሁላ የሚበረታ አንድ አምላክ አለ. ሳይበር ለብርቶች ሳይሆን ለደካሞች ይሰራል. እግዚአብሔር ኃይል በደካሞች ይገለጣል ኃይላችን ክርስቶስ ነው ደካሞች ነን ነገር ግን ኢየሱስ አለን እንደዚህ በሉስ ጌታንስኪ ba io tu m'attrai a garzo a votare ahia
አዲስ ማሬ ጂመታው ይሄው ለክብሬ